ቴዎድሮስ ታደሰ የጎዳና ተዳዳሪ ሆነ ይለናል የዛሬው መረጃ። ታዋቂዋ ድምጻዊ አበባ ደሳለኝ በአሜሪካ ችግር ውስጥ ገብታለች ተባለ። ታሪኩ እንደዚህ ነው። በአዘፋፈን ስልቱና ችሎታው ለብዙ አንጋፋና ወጣት አርቲስቶች ምሳሌ ሆነው ቴዲ ታደሰ ለሁለተኛ ጊዜ ካገባት ባለቤቱ ወይዘሮ ዮዲት ሽብሩ ጋር በአዲስ አበባ ከአመታት በፊት አብረው ይኖሩ ነበር። ምክንያቱ ባልታወቀ ተመልሰው ወደ ሀገር አሜሪካ ቀንተው አንድ ሴት ልጅ ወልደው በሰላም እየኖሩ ነበር። ለብዙ አመታቶች ለአደገኛ ሱስ ተጋላጭ የነበረው ቴዲ ከወራቶች በፊት ባልታወቁ ሰዎች ተደብድቦ መንገድ ላይ ወድቆ በዋሽንግተን ዲሲ ተገኝቶ ነበር። ወዳጅ ዘመዶቹ ደርሰው ሆስፒታል ወስደውት ታክሞ ሙሉ በሙሉ ድኖ ነበር። አንዳንዶች ከዚህ ክስተት በኋላ ቴዲ ታደሰ እንደ ድድሮ መሆን ከብዶት ከባለቤቱ ጋር ያለው ግንኙነት ቀን በቀን እየተበላሸ መምጣቱን ጉዳዩን በቅርብ የሚያውቁ ይናገራሉ። ከባለቤቱ ጋር አብረው መቀጠል ስለከበዳቸው ወደ ፍርድ ቤት ከማምራቱ በፊት መጀመሪያ በኢትዮጵያ ባህል በሽምግልና ሊያስታርቋቸው ሞክረው ነበር። በመጨረሻም ጉዳዩ ከሽምግልና በላይ ስለነበረ ወደ ፍርድ ቤት ያቀናል። ፍርድ ቤቱም ትዳራቸውን በፍቺ ይቋጫዋል። የነበሩት ዳኛ ጨምረው ቴዲ ታደሰ በምንም ታምር ልጁን ተጠግቶ ያለ ፍቃድ ማየት እንደማይችል እንደዚሁም ባለቤቱ ላይ ድርሽ እንዲል ይፈርዱበታል። በዚህ የተበሳጨው በፊቱኑ በሱስ የሚሰቃየው ቴዲ ታደሰ ራሱን እንዲጥል አደረገው ይላሉ ምንጮች። ዋሽንግተን ዲሲ ያሉ ጓደኞቹ ገንዘብ አሰባስበው ለጊዜው ሆቴል እንዲቆይ ያደርጉታል። ከዛም እንደምንም ብለው ቤት ተከራይተው አስቀምጠውት ነበር። ነገር ግን ይሄ ሊሳካ አልቻለም። ዲሲ ለቆ ወደ ኒውዮርክ ከተማ ይገባል። ኒውዮርክ ከተማ ላይ ግን እጅግ በሚያሳዝን መልኩ ጎዳና ላይ እየኖረ እንደሚገኝ ተነግሯል። ያዩት ሰዎች ሁኔታው አሳሳቢ እንደሆነና በቅርቡ እርዳታ ካላገኘ የባሰ አስቸጋሪ ሁኔታ ውስጥ ሊገባ ይችላል ተብሏል። ቴዲ እንደሚታወቀው ለብዙ አመታት ከሱስ ጋር ሲታገል ነበር። ያሁኑ ባለቤቱ ሁለተኛ ባለቤቱ ወይዘሮ ዮዲት ሽብሩ የረጅም ጊዜ አድናቂውና ተንከባካቢው ነበረች። በቅርብ የሚያቋት ዮዲት በጣም ፍጹም የሆነ ፍቅር እንዳላት ለቴዎድሮስ ታደሰ ይናገራሉ። ዮዲትና ቴዲ ታደሰ አንድ ሴት ልጅ አፍርተዋል። ስለ አርቲስት አበባ ደሳለኝ የተለያየ ነገር እየተባለ ነው የሚገኘው። እስካሁን ድረስ ኮንክሪት የሆነ መረጃ አላገኘውም። ነገር ግን ከሰማዋቸው መረጃዎች መካከል አሜሪካ ሀገር እንደምትገኝና ራሷን ለመደገፍ የተለያየ ስራዎች እየሰራች እንደምትገኝ ነው የሰማሁት። ማንም አርቲስት ከዚህ በፊት ትልልቅ አርቲስቶቻችን ራሳቸውን ለማቆም አሜሪካ ሀገር ሲሄዱ የተለያየ ስራ ይሰራሉ። ለምሳሌ ዴሊቨሪ ይሰራሉ፣ እንደዚሁም ነዳጅ መቅጃ ውስጥ ነዳጅ ቀጅ ይሆናሉና ይመስለኛል አበባ ደሳለኝ በአንድ ወቅት ነዳጅ እየቀዳች የተመለከታት ሰው ይህን ነገር ለብዙ ሰዎች ተናግሮ ልክ ትልቅ ችግር ውስጥ እንደገባች ተደርጎ እየተወራ ይገኛል። እኔ ግን እንደዛ ብያላምንም። ማናችንም ህይወታችንን ለመቀየር ዝቅ ብለን መጀመር አለብን፣ መስራት አለብን። እርግጠኛ ነኝ አበባ በጣም ታጋይ ጎበዝ ሴት ናት። ጊዜ እስኪያልፍ ብላ ነው ራሷን የተለያዩ ቢሎች ለመሸፈን ነው እንዳይነት ስራ ውስጥ የገባችው። ስለዚህ ማናችንም የምናደርገው ራሳችንን ለመደገፍ የምናደርገው ነው። እየለመነች አይደለም ወይ ጎዳና አልወጣችም፣ እየሰራች ነው በጉልበቷ። ነገሮች ደግሞ ሲስተካከሉ ወደምትወደው ሙያዋ ትመለሳለች ብዬ ተስፋ አድርጋለሁኝ። ስለዚህ ስለ አበባ የሚነገረው ነገር ብዙም ቤት የማይመታ ነው። የትኛውም ስራ ክቡር ነው ብዬ ነው የማምነው። ይህ በእንዲህ እንዳለ ከአመታት በፊት ጂጂ ከባሏ ጋር እንደዚሁ ፍቺ ከፈጸመች በኋላ ዳኛው እንግዲህ ማሳደግ አትችም በማለት ልጆቿን እንዳታይ አግዷት ነበረ።
በዛና ባለባት አንዳንድ ሱሶች ምክንያት በጣም አስቸጋሪ ህይወት በኒውዮርክ ከተማ እየመረች እንደሆነ ተነግሮ ነበር። አሁን ያለችበት ሁኔታ ግልጽ ባይሆንም ከአመታት በፊት እንደዚህ ውስዋም ኒውዮርክ ውስጥ በጣም አስቸጋሪ ህይወት ውስጥ እንዳለች የተለያዩ አድናቂዎቿና ወዳጆቿ ሲናገሩ ነበር። ቴዲ ታደሰም ለረጅም ጊዜ ሲታገለው ከነበረው ሰይጣን ጋር ሱስ ጋር በመጨረሻ ተሸንፎ እንግዲህ ጎዳና ላይ ወጥቷል። በጣም ያሳዝን ነገር ነው። ለብዙ ሚሊዮኖች ምሳሌ ሆነ። በኢትዮጵያ ምናልባት ከጋሽ ጥላሁን ቀጥሎ አለ የሚባል በጣም ግዙፍ ታላቅ ሌጀንደሪ ሆነ አርቲስት ነው። በዚህ መልኩ ጎዳና ላይ ወድቆ ማየት እጅግ ያሳዝናል። አሜሪካ ያላችሁ ወዳጆቹ በተለይ አርቲስት አማኝ በየነ በዚህ ዙሪያ ላይ እንግዲህ ይረዳው ዘንድ እንጠይቃለን። ለምን ታማኝ ህብረተሰቡን አንቀሳቅሶ ከዚህ አይነት አስቸጋሪ ሁኔታ ሊያወጣው ይችላል የሚል እምነት አለኝ። ትላልቅ አርቲስቶች የኛን ሀገር ብቻ ሳይሆን እዛው አሜሪካ የሆነው ታዋቂ የነበሩ አርቲስቶች እንደዚሁ በሱስ ምክንያት በተለያዩ ትልልቅ ከተሞች ላይ ጎዳና ላይ መታየት የተለመደ የሆነ መጥቷል። ህብረተሰቡ ካለበት መጠነ ሰፊ ችግር አንጻር ዲያስፖራው ምናልባት የራሱም ህይወት በጣም አስቸጋሪ ስለሆነ ሩጫ ስለሆነ ቴዲን እንደዚህ በቅርብ እንግዲህ ተመልክቶ ከጎዳና አንስቶ ወደ ህክምና ወስዶ ህይወቱ እንዲቀየር ካልተጣረ በስተቀር ብዙ ከቆየ ጎዳና ላይ ለህይወቱ ማስኪ ነው ብዬ ነው ማምነው። በጣም በጣም ልብ የሚነካ የሚያሳዝን ታሪክ ነው። አርቲስቶቻችን እንግዲህ አሜሪካ ከሄዱ በኋላ የተሳካላቸው መልካም ህይወት የሚኖሩት ቢበዙም አንዳንድ በተለይ ትልልቅ አርቲስቶቻችን እንደዚህ አይነት ፈተና ውስጥ የገቡ ይገኛሉ፣ የገቡም አሉ እና የሁላችንም ድጋፍ ይፈልጋሉ። እኔ አንድ የራሴን ምልከታ እዚህ ላይ ብናገር እኛ ሀገር ሰው በሱስ ሲያዝ እንደዚህ በተለይ ሱስ ስል በጣም አደገኛ ለህይወት አስጊ የሆነ ሱስ ውስጥ ሲገባ ለምን እንደሆነ ባላቅም ይደበቃል፣ ይሸፋፍናል። እንደሌላው ሀገር እከሌ እንደዚህ አይነት ሱስ ውስጥ የዚህ አይነት ሱሰኛ ሆኗል ብሎ ግልጽ የሆነ ነገር አስቀምጦ ያ ሰውዬ ወደ ህክምና እንዲሄድ አናበረታታም። ይሄ በህይወት ሊያጋጥም እንደሚችል አምኖ ተቀብሎ ማናችንም እንደዚህ አይነት ህይወት ውስጥ ልንገባ እንደምንችል አምኖ ተቀብሎ እንደ አይነት ችግር ያለባቸውን ሰዎች በግልጽ ህብረተሰቡ እንዲያውቀው ተደርጎ ወደ መፍትሄው መሄድ የተሻለ ነው ብዬም አምኖ። ከዛ ይልቅ እኛ ወገኖቻችንም በቅርብ የሚያውቁን ሰዎች ያለብንን ችግር ሸፋፍ ነው ነገሩ ከተበላሸ በኋላ መመለስ በማይችልበት ሁኔታ ላይ ሲሆን ወደ ሚዲያ ማምጣት የተለመደ ነገር ነው። የጂጂ ጉዳይ ለምሳሌ እርግጠኛ ነኝ ቤተሰቦቿ ሁሉን ነገር ያውቃሉ። ግን ሁሉንም የምንሰማው ወሬ ነው፣ ትንንሽ ወሬ ከተለያዩ ሰዎች እንጂ ጂጂ እንደዚህ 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 በዚህ ምክንያት ልጆቿን እንደዚህ አታ በዚህ ምክንያት እንደዚህ ሆና የሚል ግልጽ የሆነ ከቤተሰብም ሆነ ከወገኗ የመጣ መረጃ የለም። እንደዚሁም የቴዲ ታደሰም አንድ አይነት ችግር ነው። አሁንም ቢሆን ቴዲ ታደሰን ወክሎ ይሄ ሰውዬ እንደዚህ እንደዚህ አይነት ሱስ ውስጥ ገብቷል፣ እንደዚህ ለመዳን ይሄ ያስፈልገዋል ብሎ እሱን ወክሎ የሚናገር ወደ ሚዲያ የሚመጣ ሰው የለም። ይሄ አንዱ ጎጂ ባህላችን ነው። በግልጽ እነዚህ ሰዎች ህመማቸው ካልታወቀ መታከም አይችሉም። ማናችንም እንደ ቀደሜ እንደተናገርኩት እንደዚህ አይነት አስቸጋሪ ህይወት ውስጥ ልንገባ እንችላለን በተለያዩ ምክንያቶች። ስለዚህ ግልጽ አድርጎ ነገሩን መናገር መፍትሄ እንዲመጣ ይረዳል ብዬ አምናለሁኝ። በቴዲ ታደሰ ዙሪያ ያጠናከር ነው መረጃ ይህን ይመስላል። ለቴዲ ታደሰ መልካሙን ሁሉ እመኛለሁ። ነገ ደግሞ ተሽሎት ድኖ ህይወቱ እንደ ድሮ ተመልሳ ማየት እናፍቃለሁኝ።
አዲስ አውቶች ነን። ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ ተናይስጥልኝ። በጤና ቆዩኝ። ኢትዮጵያ ለዘላለም ትኑር።